ቤቱ ሲቃጠል ያየ፣ አገሩ ሲቃጠል ያየ፣ ዓለም ስትነድ ያየ፣ ነፍሱ ስትቃጠል ያየ፣ ወግ ሲደረድር ሁሉ ዶግ አመድ ስትሆን የሚጠብቅ እሱ ማን ነው? እየነደድክ አትጨነን። ከሺ የፍቅር ዲቃላዎች የሩቅ ለሩቅ ወግ በአበው ቻይናውያን እና በአንድ የዘመኑ አፍሪካዊ መሃል ኦታም ቡንተው በሳት ከተያዝክ ወጉ ይቅርብ። በጃው ግዛት ቼን ያን ካን የሚባል ባላባት ነበር። አንድ ጊዜ ቤቱ በሳት ተያያዘበት። እሳቱን ለማጥፋት ቤቱ ጣራ ላይ መውጣት ግዴታ ነበር። መሰላል አልነበረውምና ልጁ ቼን ያኑ ከጎረቤት መሰላል እንዲዋስ ይልከዋል። ይህ ወጣት የጨዋ ልጅ እንደመሆኑ መጠን ማድረግ የሚፈልገውን ሁሉ የጨዋነት ወግ ሳያፋልስ ማድረግ እንዳለበት ያስባል። ስለዚህም ለደረጃው ለእንዲህ አይነት ጉብኝት የሚመጥን ካባና ባርኔጣ ሲመርጥ ትንሽ ከቆየ በኋላ ያንን ለባብሶ ደረጃው በሚፈቅድለት መልኩ ረጋና ጀነን እያለ ወደ ባለመሰላሉ ወደ አያ ቤን ቤት አመራ። እንደደረሰ ለቤቱ ከመግባቱ በፊት እንደ ጨዋ ደንብ ሶስት ያጎንብሶ እጅ ነሳ። አያ ቤን አገልጋዮቹ ለዚህ የተከበረ እንግዳ ምግብ እንዲያዘጋጁ ያዛቸዋል። ምግብ በየአይነቱ ተዘጋጅቶ ቀረበ። በጨው የታሸና የተጠበሰ የአሳማ ስጋ፣ በቦለቄ ሾርባ ውስጥ የተቀቀለ የአሳማ ስጋ፣ ወይን ረስንቱ። ጎብኚው የጨዋ ልጅ ከራሱ ዋንጫ ወይን ፉት ካለ በኋላ ዋንጫውን አንስቶ ቆመና ለአባቱ ወዳጅ አክብሮቱን በመግለጽ አብረው እንዲጠጡ ጋበዘ። እኚህ ዘመን ያከበራቸው ወጎች ሁሉ በስርዓቱ ከተፈጸሙ በኋላ አያ ቤን ሹይ ጠየቀ። ጌታው፣ ዛሬ በደሳሳ ጎጆ በጉብኝት ልታከብራት ራስን ዝቅ ለማድረግ ወሰንክ። ሆኖም ልትሰጠኝ ያሰብከው ትዕዛዝ ወይም መመሪያ አለ? እንደገባኝ ልፈጽም የሚገባኝ ምን እንደሆኑ ልትነግረኝ ትችላለህ? ያኔ ብቻ ቼን ያኑ የጉብኝቱን ምክንያት አስረዳ። የጉብኝቴ ምክንያትስ ወዲህ ነው። ፈጣሪ በቤቴ ላይ አደጋ ወርዷል አለ። ሳናስበው ሳንዘጋጅ እሳት ተነስቷል ከቤቴ። በየደቂቃው ይበልጥ እየተንቀለቀለና እየተንበለበለ መላ ቤቱን ሊያጠፋ ምንም አልቀረው። ከአባቴ ጋር መክረን እሳቱን ለማጥፋት እጅግ ውጤታማው መንገድ ወደ ጣሪያው ወጥተን ውሃ ቁልቁል ብናፈስ እንደሆነ ተስማማን። መቼም ሰው ነንና ክንፍ የለንምና ቤቱ ጣሪያ ላይ ያለ መወጣጫ ልንወጣ አልቻልንም። ከንብረቶቹ ውስጥ መሰላል እንዳለ በእኛ አካባቢ ሲወራ ይሰማል። በደግነት ልታወሰን እንደምትፈቅድ ተማምኜን የመጣሁት እባክህ። በጉድ ወጣሁ አለ አያ ቤን እግሩን በንዴት ከመሬት ነርቶ በድንጋጤና ባለማመን ቁና እየተነፈሰ። ምን ያለህ ግብዙ ነህ በል። አንድ ሰው ተራራ ሆኖ ሲመገብ ነብር ቢደርስበት የሚበላውን ጥሮ እግር ያውጭኝ ይላል እንጂ በኩራት ይጀነናል? በወንዝ ውስጥ እግሩን የሚታጠብ ሰው አዞ ቢመጣበት ጫማውን ሳይጫማ ነፍሱን ለማዳን ይሮጣል እንጂ ወግ ይደረድራል? ቤትህ ሲቃጠል ወግ ለማብዛት አንጀትህ እንደምን ፈቀደ? አያ ቤን እየተጣደፈ መሰላሉን አንከብክቦ ወደሚቃጠለው የወዳጁ ቤት በረረ። ሲደርሱ ያገኙት በመቃጠል ላይ ያለ ቤት ሳይሆን የአመድ ክምር ብቻ ነበር። ቤቱ ሲቃጠል ያየ፣ አገሩ ስትቃጠል ያየ፣ ዓለም ስትነድ ያየ፣ ነፍሱ ስትቃጠል ያየ፣ ወግ ሲደረድር ሁሉ ዶግ አመድ ስትሆን የሚጠብቅ እሱ ማን ነው? እየነደድክ